እንደምትመለከቱት የምታዩት እዚህ ማማር ኤር ካርጎ ነው። ማማር ኤር ካርጎ እንደዚህ በደንብ በስነ ስርዓት ተቃውችን አድርሰናል። እንግዲህ ወደ ኢትዮጵያ እናደርሳለን። ኪሎ አሁን ባለ በአዲስ ዋጋ 7 ብር ነው። መላካ ቻርጅ 250 ነው። በሰባት ከሰባት እስከ 10 ቀን እናደርሳለን ካርጎዎች። እንደዚህ በደንብ በስነ ስርዓት አሽገን ነው የምናደርሰው። እቃ በካርቶን በሻንጣ በበርሜል በርሜል እንደዚህ ይታሸጋል። በርሜል እንደዚህ ይታሸጋል። ሻንጣ ምንጣፎች ካሉ ሌሎች እቃዎችም ካሉ እንዲሁ በስነ ስርዓት አሽገን እናደርሳለን ማለት ነው። ማማር ኤር ካርጎ ይባላል ካምፓኒ። ፈጣን የካርጎ አገልግሎት ነው የምንሰጠው በኢትዮጵያ አየር መንገድ። እናንተና አገልግሎት ለማሟላት ሌት ተቀን እንሰራለን። በሞባይል ቁጥራችን 055 4578 248 እንዲሁም በ050 3857 288 መደወል ይቻላል። ማማር ኤር ካርጎ